دكتور يعقوب أمسكنا له جلس أون أتراجع كيلما كرر المكر مسكوتن دارا دار الوصول المفرا بوان لجين نتقل يفيرال سرعات لمن دم يسفلك كما جمع رأو دكتور يعقوب أمساو يفيرال سرعات مفلقة بوان لاغروست من كام استدادر لما أمطات ليون نتن عند نتن بميزان بمسكمت لهبرت سوى على الولد مستد بيتين يوم بتلاقي واقع روش تفير الساعات اللي تجبره دكتور يعقوب أصلي كونك بتلك كاسي يمي كمر يفير الساعات اللي هنا يهندن كاسي يم بوالا يفير الساعات بتلاقي واقع روش اللي تنت تجبره بيقول له أنا تفير الساعات وش نعمله بعدها بقول إيه تبقى فير الساعات سيم مسرت كريلوش فير الساعات وش لا ያለውን ልዩነት በተለይ አንድ ፍሬዝን በመጠቀም የኢትዮጵያ ፌደራል ስርዓት ከሌሎቹ ለየት የሚለው አንዱ ጊቭ አዌይ ፌደራሊዝም የመገንጠል መብትን በህገ መንግስት ያረጋገጠ ስርዓት እንደሆነ ይሄም የአስተዳደር ስርዓቱ የሚዋቀርበት በብሔር ብሔረሰብ እሱ በጎሳዊ አደረጃጀት መሰረት መሆኑ የተለያዩ ችግሮች እንዳመጣ ወደኋላ ምሳሌዎችን በማሳየት አሳይቶናል። የድንበር የማንነት የተለያዩ አቤቱታዎች የፌደሬሽን ምክር ቤት በርካታ ቤቶች እንዳሉና እነሱንም መመለስ እንዳልተቻለ አሁን መጨረሻ ላይ ያነሳው ለማጠቃለያ በጣም የሚጠቅመው ነገር ምንድነው ከ30 አመት በኋላ አሁን የፌደራል ስርዓቱ ብዙ ችግሮች እንዳሉ ታይተናል። አንዳንዶች ከራሴ ሐሳብ ለመጨመር አንዳንዶች የሚሉት ምንድነው የፌደራል ስርዓቱ ያፈጻጸም ነው ችግሩ ዲሞክራሲ ችግር ነው እንጂ ስርዓቱ በራሱ ችግር የለውም የሚል አይነት አስተሳሰብ ያራምዱ አሉ። ዶክተር ያዕቆብ ግን አይ ስርዓቱ ራሱ ከመሰራቱ ከዲዛይኑ ጀምሮ አንዳንድ ችግሮች ስላሉት ይሄንን ቆም ብለን አስበን የተሻለ አደረጃጀት እንዴት ነው የምናመጣው ይሄን ምክክር ኮሚሽኑ እነዚህ ጉዳዮች ላይ ሊሰራ ይገባል እኛም እዚህ ተሳትፎ እዚህ ጉዳይ ተሳታፊ መሆን አለብን በማለት ነው ንግግሩን የደመደመው። እንደው እንድታስቡ ጥያቄዎችና አስተያየቶች ለመስጠት እንድታስቡ ለማለፎችን አጠር ያለ ሐሳብ እየሰጠሁት አሁን ምን ሄደው ወደ ውይይቱ ነው ሐሳብና ጥያቄ መሰዘር ይችላል ወደ አስተያየትና ጥያቄ እንሄዳለን። አመሰግናለሁ። እሺ በጣም አመሰግናለሁ ገለጻው በጣም ሁሉን አቀፍ ስለሆነ ለሱ በጣም ምስጋና ማቅረብ ፈልጋለሁ። የመጀመሪያው አንደኝ ቴዎድሮስ ኦኬ እንግዲህ ያው ፌደራሊዝም ትብብርና ፉክክር መሆን ይታያል እሱ ነው መገለጫውና በኢትዮጵያ ለባራዊ ሁኔታ ስንመለከተው አንዳንዶቹ ክልሎች በጣም ጂያንት ናቸው በሪሶርስም በሰው ኃይልም በቆዳ ስፋትም አንዳንዶቹ ደግሞ በቁጥራቸው ትንሽ ነው በእነዚህ በሁለቱ መካከል ፉክክር ይኖር ሲባል ያስቸግራል ፉክክርም ትብብርን ለመተግበር ያስቸግራልና በርሶ ሐሳቤ ለምሳሌ ትልልቆቹ እንደ ኦሮሚያ ክልል እንደ አማራ ክልል ሁለት ሶስት አይነት የመሆን እድል ቢሆን ከስዊዘርላንድም ጋር የመመሳሰል ነገር ስለሆነ እንደው አንዱ መፍትሄ ይሆናል ብለው ያስቡ ይሆን? ይሄን አንድ ጥያቄ ከተፈቀደ አንድ ለመጀመር ያክል አንቀጽ 39 ተጠቅሷል እና እዛ ላይ ያው ክልሎች ሳይሆን ብሔረሰቦች መከተል እንደሚችሉ የሚገልጽበት ሁኔታ አለና እኔ አልገባኝም ምናልባት ይሄው ከጥያቄ እንዲብራራልኝ እንፈልገው። ለምሳሌ አንዱ ብሔር አማራ ምንለው ኦር ጉራጌ ምንለው ገነጠላለው ቢል እዛ ውስጥ ያሉ ደግሞ ጎሳዎች አሉ። ልክ ባለፈው ጉራጌ ክልል ለሆን ሲል እንደገና ታችኞቹ በጎሳ ደረጃ ሐሳብ እየሰጡበት የተደረገበት ሁኔታ አለና ይሄ እስከ መገንጠል በሚባልበት ሁኔታ አጠቃላይ ብሔሩ ነው ድምጽ የሚሰጠው ወይስ እነዚህ በታች ደግሞ ያሉት ጎሳዊ ለምሳሌ ጉራጌ ላይ ቀቤና ማረቆ ምናምን ባሉት እንደዛ እነሱ ናቸው ወይ ይሄ ራይት ያላቸው እንዴት ነው ራሱ ጽንሰ ሐሳቡ እንዴት እንደሆነ ስላልገባኝ ነው። በጣም አመሰግናለሁ ዶክተር ያዕቆብ ሰፊውን ሐሳብ እንደው ጠቅለል አድርገው በጥሩ ሁኔታ ስላቀረቡት አብዛኛው ነገር በጣም ጥሩ ነው። አንድ ያለኝ ጥያቄ የፌደራሊዝም ጥሩ ጎኖቹ በጥሩ ሁኔታ ተገልጸዋል ትክክል ነው። አሁን ባለው የዓለም አደረጃጀት ፌደራሊዝም ምናልባት
عندنا تمرات أو درجة جتيونا نجرجن بجوس على شيء مسرتي على وش قرنا لنين ده مثلاً يا مجمرة وش قريمي ما نتشو the way we define جوسا ما ننتني من ترجمة بس قدامي مثلاً يا رجوسا ما ننت باند بقولن أنتي political science موران ده مثل صوت يا ما ننت تلوا واجي سويش individual ميون بقول لسه درجة ميون ببودن درجة ማን ታቸውን እንደሚያገኙት አድቫንቴጅ ይቀያየራሉ በዚህ ተለዋዋጭ በሆነ ማንነት ላይ ቋሚ የሆነ የፖለቲካ ሲስተም ለመዘርጋት የታጠነ የተወጠነ ፕሮጀክት ነው ይሄ ኢን ዘ ፕሮሰስ ፖለቲካል ሲስተሙ በማንነት ላይ ተመሰረተ ስለሆነ የፖለቲካዊ ሽሚያ አለ የፖለቲካ ሪሶርስን ሽሚያ በሚኖርበት ጊዜ ማንነትን ኤክስፕሎይት ማድረግ ይመጣል ይሄ ይመስለኛል የመጀመሪያው ትልቁ የፕሮጀክታችን በጎሳ ላይ ተመሰረተ ፌደራል ሲስተምን ለመተርጎም ስንሞክር ያጋጠመን ውድቀት በመጀመሪያ አካባቢ አይተን ከሆነ የዚህ ለምሳሌ የአካባቢ ጥያቄ በወረዳ ደረጃ ነበር የሚነሳው ይሄ ወረዳ የኔ ነው ይሄ የዛ ነው የሚል ቀጠለና በአንድ ወረዳ ውስጥ ባሉ ቀበሌዎች መጣ ከዛ በኋላ በአንድ ቀበሌ ውስጥ የላይኛውና የታችኛው ጎጥ በሚል ደረጃ መጣ ዛሬ ከተሙ ይሳይቀሩ ለሁለት ተከፍለው ሁለት ቢሮዎች ሁለት መናሃሪያ ሁለት ምናምን እናያለ ስለዚህ የነዚህ ጥያቄ በጎሳ ተለዋዋጭ ሆነ ጎሳ ማንነት ላይ የተመሰረተ ዘላቂ ፖለቲካ ሲስተም ለመመስረት መሞከር ለወደፊቱስ እንዴት አድርጎ ይሆናል የሚል ነው ማቆም እንችላለን ይሄንን በነዚህ 30 አመታት ያገኘናቸው ልምዶች የወሰድናቸው ልምምዶች ከዚህ በኋላ እንዴት አድርገን ነው የምናቆመው ተጠቃሚ የሆነ ሰፊ ክፍል አለ አንድ ፈረንጅ እንዳለው we have already opened the can of war መልሰን የምንከድነው ነገር በጣም ከፍተኛ ዋጋ የሚያስከፍልና ምናልባትም አፋሳሽ ደም አፋሳሽም ሊሆን የሚችል ነገር ነውና የቱ ጋ ነው ሁለቱን ማጣጣም የሚለው ነገር ምናልባት ሰፊ ውይይት ያስፈልጋል የሚል ነው አመሰግናለሁ ዘሪሁን መሐመድ ይባላለሁ ጉድ ጎቨርናንስ አፍሪካ ከሚባል ድርጅት ነው የመጣሁት አመሰግናለሁ እሺ አመሰግናለሁ እኔም እንደ ሌሎች ተሳታፊዎች እኔ የመጀመሪያ ያለኝ ጥያቄ የኮንሰፕት ጥያቄ ነው የጎሳ ደረጃጀት የጎሳ ፌደራሊዝም የሚለው ምን ያህል ያለውን ሁኔታ ይገልጻል የሚል ሐሳብ አለኝ ጥያቄ አለኝ በ በዘል ማድ እንደምናቀው ጎሳ ማለት በጣም ትንሽ እንደውም በአንትሮፖሎጂ ካያችሁት ቤተሰብ አለ ከዛ ላይኔጅ አለ ከዛ ጎሳ አለ በደም ዝምድና ላይ ተመሰረተ አይነት ነገር ማለት ነው ጎሳ አሁን ይሄ ፌደራሊዝሙ እኔ በጎሳ ላይ ነው የተመሰረተ የሚለው ብዙ የሚያስከዳ አይመስለኝም የኢትዮጵያን ኦፊሻል ዶክመንቶችን ብታዩ የተጻፉ ሌሎች ስነ ጽሁፎችን ብታዩ ብሔር ነው የሚለው ያው ደጋግመን የጠቀስከው ቃል ነው ብሔር ብሔረሰብ ህዝብ እሱ በትክክልም ባይ ተቀስ ግን ጎሳ በደምና በመሳሰለው ላይ ሲሆን ብሔር ሲባል ታሪክ ቋንቋ ባህል ጂኦግራፊ የሚሉ ነገሮች ስላሉ ይሄ በኮንሰፕት ደረጃ ምን ያህል ያስከዳል የሚል ሐሳብ አለ ለእና ከዛ ጋር በተያዘ ይሄ በቋንቋና በመሳሰለውና የተመሰረተው ፌደራሊዝም በኢትዮጵያ የመጀመሪያ አይደለችም አፍሪካ ውስጥ ናይጄሪያ አለ አሲያ ውስጥ ኢንዲያ አለ የተከስካቸው ቤልጅየም የመሳሰለው ሀገሮች አሉ እና የሰራባቸው ሁኔታም አለ ለምን አልሰራም ብሎ መመራመርና እንትኑን ማንሳት ልክ ማህለም ላይ እንዳነሳው ማድረግ ይሻላል ወይስ ወደዚያ ወርውረን ሌላ አዲስ እንጀምር የሚለውን ነው የምንከተለው ምክንያቱም ይሄን በሚልበት ጊዜ የዛሬ 50 አመት ገደማ ጀምሮ ከኛ ጋር ያለ ጥያቄ ነው ይሄ የመሬት የተማሪዎች ንቅናቄ ያነሳው የመሬት ጥያቄና የብሔር ጥያቄ ነው ይሄን ጥያቄ ለመመለስ አመጪ ነው ተብሎ ነው ይሄ የተከደበት ወለየን ስል እንትን የለው ማለት አይደለም እጥረቶች ድክመቶች አሉት ማለት አይደለም ግን ምንድነው የምናደርገው አሁን እኮ እዚህኛ የምናወራውን ሳይሆን በአገሪቱ ውስጥ የሚካሄደውን አንዳንድ እንቅስቃሴ
እንቃሴዎች ስናይ አሁን የጉራጌ ህዝብ የሚለውንም ራስህ ማንስተዋል ዶክተር ያቆብ አሁን የጉራጌ ህዝብ በኮማንድ ፖስት የሚተዳደረው ራሳችንን በራሳችን እናስተዳደር እንደሌሎቹ በሚል ጥያቄ ነው ወላይታም ያለው ሌላም ሌላም አካባቢ ያለው ጦርነቱም ያነሳው ፌደራሊዝሙ ትክክለኛ ሆኖ ራሳችንን በራሳችን ማስተዳደር ስላልቻልን ነው የሚሉትን እንዴት አድርገን ነው የምንመለሰው ይሄ እኮ እኛ በኤሊቶች ደረጃ እንደዚሁን ብለን የምናደርገው ሳይሆን ሰፊ የህብረተሰብ ክፍልን የሚያካልል ስለሆነ በፊትም የነበረው ጥሩ ምናምን ያላችሁት አልሰራም ተብሎ ወደዚህ ውስጥ ስለተገባ ይሄንን እንዴት አድርጎ አሁን የለም እንተውና ሌላ ነገር መሞከር እንችላለን ወይ ያስኬዳል ወይ በህብረተሰብ ውስጥ የሚካሄደው እንቅስቃሴና በመውራን ጋር የሚካሄደው ውይይት በእውነት ተጣጥሟል ወይ ማለት ይቻላል ወይ የሚለውን ጥያቄ ለማንሳት ነው አመሰግናለሁ ውይይታችንን እንብረዱ ጥያቄዎች ይመስለኛል ሰፋፊ የሆኑ ክልሎች አርገን ፌዴሬሽኑን ብናቋቁም ወይ ፌዴራል ስርዓቱን ብናቋቁም እንዴት መስላል አይነት ይመስለኛል መጀመሪያ ጥያቄ የገባኝ ትክክል ከሆነ የቅርብ ጊዜ የጉራጌ ዞን ጥያቄ እዚህ ተመልክተዋል ጉራጌ ዞን እንግዲህ የተነሳው ጥያቄ ጉራጌ የራሱን መንግስት ቢያቋቁም ወይም የራሱን አስተዳደር ቢያቋቁም ውስጥ ያሉት ደግሞ የራሳቸውን ይጠይቁ እንዴት ይሆናል የተባለው ጥያቄ ችግሩም ይሄ ይመስለኛል እንግዲህ እነዚህ ችግሮች ናቸው ውይይት ውስጥ መግባት ያለባቸው እነዚህ ውይይቶች ቀደም ሲል ስላላለቁ ስላልታዩ አሁን በየጊዜው በሚያጋጥሙ ሁኔታዎች እያየናቸው ስለሆኑ ተጨማሪ እድል ነው እንግዲህ እንዴት ቢደረግ ይሻላል የሚባለውን መነጋገር ያስፈልጋል ብዬ አስባለሁ ትልልቅ ክልሎች ብናረግ ይህንን መፍትሄ ያስገኛል ወይ ላልከው እርግጠኛ አይደለሁም ስንት ክልል ቢሆን አሁን በህገ መንግስት ውስጥ 9 ክልሎች አርቢትራሪ እንደሆኑ ማንም ያውቃል ታወቀ ነው እንግዲህ እነዚህ እንዴት እንደተከለሉ ድንበራቸው ምን እንደሆነ መጠናቸው ምን እንደሆነ ማንም አይታወቅም ይሄ አልተፈተሸም እንደሚመስለኝ እስካሁን ድረስ ይሄ ነው የሚል ሰው ካለ መልካም ነው ከሌለ ግን በኔ በኩል የተፈተሸ አልመሰለኝም ስለዚህ 9 ክልል በዛ አልቆመም ተጨማሪ ክልል ዛሬ 2 አመት ተፈጥሯል ሌሎች ክልሎች አሁን እየተፈጠሩ ናቸው እንግዲህ እንዴ የሆነ ስንት ክልል እንደሚፈጠር እርግጠኛ አይደለም ስለዚህ እነዚህ ሁሉ አልተፈተሹም ሚዛናቸው በሚገባ አልተቀመጠም ያንን ችግር እንደገና ማየት ጠቃሚ ይመስለኛል ከመልስ የበለጠ ማሰብ ነው የሚጠቅመው እያስባለሁ ቴዎድሮስ ላነሳው ነው ዘርሁን ዶክተር ዘርሁን ላነሳው እንግዲህ የውይይቱም ሀሳብ እኔም ካቀረብኩት ውስጥ አሁን አንተ ያነሳቸው ነገሮች አሉበት ስለዚህ ይሄም ለውይይት እና እንደገና ለማሰብ በደም ለማሰላሰል እድል ይሰጣል ማለት ነው ሀሳቡ ይሄ መሰለኝ ከዚህ በላይ ምላሽ አንተም የምትፈልግ አይመስለኝም ፕሮፌሰር በቀለ ያነሳቸው በጣም ቁልፍ ነገሮች ናቸው አንደኛ የኮንሰፕት ጥያቄ አስቸጋሪ ነው ኮንሰፕት ቀላል ነገር አይደለም እና የተነሳው የኮንሰፕት ቻሌንጅ አለብን ብዬ አስባለሁ እርግጥ በሰነዶች አንተም እንደጠቀስከው በአዋጆች እና
بليروش يمنجست مغلجاوج بزهوفوج ببوليتكا بارتيوشنا مايكلاين مانو يتبقى منجست مميكار باتشو سنروش ببزات يدي بهير بهير ساب حزب الميل نوميكار باو ماستوسو يمجمرا يتوكوش مكربيت عفقوبا ينبروت አቶ ዳዊት ዮሐንስ አንድ ጊዜ ቴሌቪዥን ላይ ምንድነው ብሄር ምንድነው ብሄረሰብ ምንድነው ህዝብ ተብሎ ሲጠየቁ ለኛ ፐርፖስ ሁሉ ያው ነው ነው ያሉት እሳቸውን የሉም ባይሆን ለማናቸው ምንድነው ያሉት ከዛ በኋላ ይሄንን ለይቶ የሚፈትሽ አይነት ኮንሰፕት እኔ አላጋጠመኝም ምናልባት ዶክተር አሰላገ ከዚህ በለጠ ስለ ፌደራሊዝም ስለሚመራመር ድርዳን ይችላል ወይም ሌሎች በዚህ ጉዳይ የተለገው ቀጥ ያላቸው ወይም ፕሮፌሰር በቀለ ራስህም አሁን እኔ በዚህ በተሰጠው መግለጫም የጎሳ አደረጃጀት አይደለም ያልኩት የኮንሰፕት ችግር ስላለ ጎሳዊ ነው ያልኩት ጎሳዊ ለኔ በህረሰብንም በህረንም በህዝብንም በአንድ ላይ መሰረታዊ የሆነ የመግለጫ መስመር ስላለው የጎሳዊ ባህሪ የጎሳዊ ካራክተር አለው በሚል ነው ጎሳዊ ያልኩት እንግዲህ እንደ አብሰንስ ኦፍ በህር በህረሰብ ህዝብን የትኛው ማን ነው የትኛው ምንድነው የትኛው ለማን ነው የትኛው ለነማን ነው የሚባለው ባልተገለጸበት አቅጣጫው ግራቪቲው ጎሳዊ ነው የሚሆነው ስብስቡ በቋንቋ በባህል እና በአስተፋፈር አንዳንዴም በውስጥ አደረጃጀት ሊሆን ይችላል እንግዲህ ይሄንን ኮንሰፕት ለማምለጥ ሳይሆን ለመሞከር ያደረኩት ጥረት ነው ምናልባት ይሄ ልክ ላይሆን ይችላል ቋንቋ ሰዎች ደሞ ሊረዱን ይችሉ ይሆናል በዚህ ጉዳይ እርግጥ ነው ለዚህ ኢንዲያ ናይጄሪያ የተከስካቸው ጥሩ ምሳሌዎች ናቸው ሁለቱም ከቀኝ ግዛት በኋላ የተፈጠሩ ፌደራል ስርዓቶች ናቸው ህንድ በትንሹ በሰባት ነው በመናም ጀምሮ ሆነ በጣም በርካታ ዩኒቶች ተፈጥሯል መጀመሪያ ወደ 26 አ ለዘከፍት እየተፈለፈለ ሄዷል እንግዲህ ጥያቄ በመጣ ቁጥር የማይከላይ መንግስቱና ማይከላይ መንግስቱ ውስጥ በፓርላማም በሌላም ያሉት ከክልላዊ ጥያቄዎች አንፃር ከክልላዊ ኃይሎች ጋራ እየተመካከሩ የሚያበጇቸው ናቸው ብዬ ነው ማስበው ግን የህንድ አጀማመሩ እንግሊዞች ለበርካታ መቶ አመታት ሲገዟቸው የህንድን ጥንታዊ ንጉሳዊ እና ሮያል የሚባለውን ስርዓት እንዳለ ኢንዳይሬክትሊ ስለገዙ ህንዶች ህንድ ነጻ ስትወጣ እነዛን ግዛቶች አድሱ ነጻ ህንድ መንግስት ብዙ ማልነካው ወደ ፌዴሬሽን ነው ወሰደው እንግዲህ ይሄ አንድ ምሳሌ ነው ናይጄሪያ እንደምናውቀው ነጻ ስትወጣ 1960 እንግሊዝ አሁንም እዛ ኢንዳይሬክትሊ ስትገዛ ስለነበረ ዩሮፓ እግቦ ምስራቁን ከዛ ሰሜኑን ደግሞ ሃውሳ ፉላኒ ብላ ስትገዛ ስለነበረ ናይጄሪያ ነጻ ስትወጣ ሶስት ግዛት ነው የሆኑት ፌደሬሽን ፈጠሩ ሶስት ናቸው ብዙም ሳይቆዩ አነሰን በዛ ተጨቆን ተገፋን ምናን በሚል በተለይ በምስራቁና በደቡቡ ጭቅጭቅ ተፈጠረው እንደምታውቁት አራት አምስት አመት የፈጀ ጦርነት ከሁለት ሚሊዮን ያላነሰ ህዝብ ያለቀበት ጦርነት ነው ቤዚካሊ ይሄ ጎሳዊ አደረጃጀትን መሰረት ያደረገ ጦርነት ነው ከዛ በኋላ ከዚህ ለመውጣት ናይጄሪያ አሁን በርካታ የፌደራል ዩኒቶች አሏቸው እነዚህ ብዙዎቹ በአካባቢ በጂኦግራፊ ምናምን እየተጠሩ ነው ያሉት ከጎሳዊ አደረጃጀት እጅግ በጣም ስለቀመሱት ቃጠሎውን ከዛ እየሸሹ ነው እስካሁን ያሉት ናይጄሪያ ስለዚህ እርግጥ ነው በ60ዎቹ
زيال لاتشوت بزو تشاتشو وطات بهونا تشوبات كيزي ولاتشن وطات بهون كيزي يا مريت النايب هرتي يا كيت اللي كويتنا برا انتلكتشوال ويتنا برا كيت يا ويت ودا هبرت سابوس على الوردة انتلكتشوال ودا مو بفاشن نونجي بوكات تمسرتو سلالتشا رسو ويتون مريتون درج أوجو وقدي بزات تناك كتب على شجرو أونم يلا لك المثلين يال يبهر تياك كزا يتنك على لمتو متشرش علي يتبالو إسك إي بي آر دي إف درسة إي بي آر دي إف دمو كدم بتكسكو توصل سستني النار بس بعد أرتكل يزرعات أبجة يزرعات قدم ያልተከስኩት እና በሊትሬቸር ውስጥ ያሉ በሰነዶች ውስጥ ያሉ በርካታ ግጭቶች እና ጭቅጭቆች በርካታ ሞቶች እና ጦርነቶች በርካታ አለመረጋጋቶችን ስለፈጠረ አሁን ይሄንን ማረጋጋት ብቻ ሳይሆን ስተት ካለ ማስተካከል ምናልባት ጠቃሚ ነገር ከሆነ በአዲስ መልክ ማየት ያስፈልጋል በሚል አንጻር ቢታይ ጥሩ ይመስለኛል ለዚህ ነው እንግዲህ አሁን ምሁሩም ህብረተሰቡም ፖለቲከኛውም በተቻለ መጠን ችግር ወደ መፍታት እንጂ ያለውን ችግር ወደ ማባባስ እና ያለውን ችግር ግደለም ብሎ ኢግኖር አርጎ መሄድ ተገቢ አይደለም ለማለት ነው መጨረሻ ላይ ኮንክሉዥን ላደረኩት እነዚህ ጥሩ ውይይቶች ይመስሉኛል በመሰረቱ ለቀመንበር አመሰግናለሁ ወደ ሁለተኛ ዙር እንሄዳለን አመሰግናለሁ ለቀረበው ትምርታዊ ገለጣ አመሰግናለሁ የኔ ጥያቄ አንድ ነው ይሄ የፌደራሊዝም ስርዓት ለረጅም ጊዜ ከተማሪዎች ንቅናቄም ከዛም በፊት ጀምሮ ለነበረ ብሄር ጥያቄ ወይንም ዘ ናሽናሊቲስ ኳስቸን የተባለውን አብይ ጥያቄ እንደተጠቀሰው ከዚህ እንደዚህ እንደተጠቀሰው የተብራራ ነገር ስለሆነ ወደዛ ሊድም ግን ያንን አድረስ ለማድረግ በጊዜው የፖለቲካ ስልጣኑን ያዙ ኃይሎች ምናልባትም እንደተባለው ረጅም ጊዜ ወሰደና የሰከነ ውይይት ባይደረግበትም ይሄ መፍቴ ነው ተብሎ መፍቴ ሆኖ መጣ ኦኬ ለጊዜው ያንን ጥያቄ መመለስ ተችሏል ነገር ግን መድኃኒት ሆኖም አገልግሏል ነገር ግን መድኃኒትነቱን ካልሰጠ ደግሞ ይሆን ነገር መደረግ ያለበት ይመስለኛል ምክንያቱም አሁን በዝርዝር እንደተገለጸው የፌደራል ስርዓቱ ያሉበት ችግሮችና አንከኖች አንዳንዶቹም አሁን አገሪቱ ላለችበት ችግር መንስኤ መሆናቸውን የሚያሳዩ ችግሮች ቀርበዋል የኔ ጥያቄ እንግዲህ መድኃኒትነቱ በተወሰነ ደረጃ እየሰራ አይደለም የሚሉን ነገር የሚያመላክት ነው ስለዚህ ይሄ ነገር እንደው እንደተባለውም ዶክተር አስናቀም በዚህ ላይ ምርምር ታረጋለ የፌደራሊዝምን እናት መጽሐፍ እንደው ምንም አይነት የማሻሻያ ምናምን ክፍተት አይሰጥምን እንደተባለው ብዙ ወገኖች አሁን የፌደራሉ ስርዓት የተባሉ ችግሮች ቢኖሩም የፌደራሉ ስርዓት መነካት የለበትም አንድም መከራከሪያው ነጥብ ህገ መንግስታዊ ስለሆነ የሚሉ ሐሳቦች ይቀርባሉ ነገር ግን ደግሞ ፍጥጥ ብሎ የወጡ ችግሮች ይታያሉና እንደው አንደኛ ከኮንቴክስት ጋር አባግባው ባለመውሃድ የመጣ ተገቢ ጥናትም በወቅቱ ባል ስላል ተደረገ ብዙ ጊዜኛ መፍቴን ወይንም አንድን መዳኒት ከዛ እንደመጣ ስለምንወስደው ከመራብ እንደመጣ ስለምንወስደው የመጣም ችግር ሊሆን ይችላል ሌላኛው ደግሞ መገንዘብ ያለብን ዓለም በጣም በፈጣለው ጥላይ ምትሄድ ሁኔታ ነው የሚታየው ነገር ግን ይሄ ባለበት ሁኔታ የፌደራሊዝም እናት መጻፍ እንደው የሚሰጣቸው ክፍተቶች የሉም ወይ ለማሻሻል ለመጠገን ወይ ለመለወጥ ለማለት ነው አመሰግናለሁ እሺ አመሰግናለሁ ሚኪያስ ባላለሁ የሁለት ነጥቦችን ነው ማንሳት የምፈልገው የመጀመሪያው
በኢፒዲአርኤፍ መንግስት ጊዜ ይሄ አንቀጽ 39 እና 47ን ስንመለከት የነዚህ አንቀጾች መግባት ቀደም ዶክተር እንዳሉት ዶክተር ያቆብ እንዳሉት የማህበረሰቡን እሴት ያላገናዘበ ከመሆኑ አንጻር እና አሁን ላለንበት ቀውስ ስለዳረገን ይሄ ነገር በህገ መንግስት ደረጃ የሀገርን ሉዓላዊነት መዳፈር አይሆንም ወይ የሚል ነው። ሁለተኛው የጎሳዊ አደረጃጀትን መሰረት ያደረገ ፌደራሊዝም ከዛ ተጻራሪ ሆኖ ምናገኘው ምክንያቱም የጎሳዊ አደረጃጀት ስንል የግሩፕ መብትን ያከበረ ነው። በዛው ውስጥ ኢንዲቪጁዋል ራይት ሊጨፈለቅ ይችላል የሚል ሐሳብ አለኝና ከግለሰብ መብት አንጻር ፌደራሊዝምን በምን አይነት ሁኔታ ይታያል ወይም የዜግነት መብትን ባከበረው ሁኔታ ፌደራሊዝም እንዴት ይቃኛል የሚል ጥያቄ ነው። አመሰግናለሁ። አመሰግናለሁ። የቀረበው ገለጻ ሀገራችን ላይ የጎሳ ፌደራሊዝም ወይም የዞግ ፌደራሊዝም የሚባለው ያደረሰውን ችግር በተመለከተ ወቅታዊ ማብራሪያ ስለተሰጠ እሺ እየውብ ባላለሁ እሱን በምስጋና ለመጀመር ነው ያለኝ። ሁለት ተያያዥ ጥያቄዎች ናቸው። አንደኛው ከጁ ፓርቲ ወይም ስልጣን ላይ ያለው መንግስት ህብረ ብሔራዊ ፌደራሊዝም የሚል አይነት አገላለጽ አሁን ያለውን ፌደራሊዝም የሚያብራራበት ነጥብ አለና ህብረ ብሔራዊ ፌደራሊዝም ሲሉ እነሱ አንድነትንም ህብረ ብሔራዊነትንም ብዝሃነትንና አንድነትን ጎን ለጎን ማስኬድ አለብን በሚል ሐሳብ ነው እንደሚያረጉትና የግድ ብዝሃነት ከፌደራሊዝም ጋር የሚያያዝ ነገር ነው ወይ? አህዳዊ የመንግስት ስርዓት እየተከተሉ ብዝሃነትን ያስተናገዱ ብዙ ሀገሮች ስላሉ ብዝሃነትን ከፌደራሊዝም ጋር መቀላቀሉ እንዴት ይታያል የሚለውን ሐሳብ እንዲሰጥበት ነው። ሁለተኛው ጥያቄ ደግሞ ይህ አሁን ያለው የፌደራሊዝም ስርዓት መቀየር አለበት ብለው የሚከራከሩ ሰዎች በራሳቸው ሁለት እንትን አላቸውና ከክልል አደረጃጀት ጋር በተያያዘ ለሁሉም ክልሎች ወይም ለሁሉም ማህበረሰቦች የሚጠይቁት የክልልነት ጥያቄ ይሟላላቸውና መጨረሻ ላይ ሀገር ማስተዳደር የማይቻልበት ደረጃ ሲደረስ ፌደራሊዝሙ ይከለሳል ብለው ሐሳብ የሚሰጡ አሉ። በሌላ በኩል ደግሞ እስካሁን ያደረሰው ፌደራሊዝሙ ያለውን የምናየውን ተጨባጭ ሁኔታ ከግምት በማስገባት እዚሁ ጋር አቁመን ወደ ተሻለ የፌደራሊዝም አደረጃጀት እንግባ የሚሉ ቡድኖች ወይም ሰዎችም አሉና ምን አይነት የመፍትሄ ሐሳብ ነው? ምክንያቱም አሁን ፌደራሊዝሙን ለመቀየር በሚታሰብበት ሰዓት ራሱ ብዙ ሊነሱ የሚችሉ ችግሮች ስላሉ እዚህ ጋር እናቆመው ሲባል ራሱ እንዴት ነው ለናቆመው የምንችለው? ወይስ ዝም ብለን እንቀጥልና መጨረሻ ላይ የማይቻልበት ደረጃ ሲደረስ ይቀለበሳል የሚል የትኛው የተሻለ ነው የሚለውን ማብራሪያ እንዲሰጥበት ነው። ጥያቄዎች እነዚህ ናቸው። እንደ ምክር ሐሳብ ግን እንደዚህ አይነት ውይይቶች በሌሎች ክልሎች እና ቋንቋዎች እንትን በየክልሉ እየተሄደ ቢደረግ ጥሩ ነው። ምክንያቱም አሁን ስልጣን ላይ ያለው መንግስት እንትን የሚያደርገው የራሱን የሆነ የፌደራሊዝም አስተሳሰብ ብቻ ነው። በተለያዩ ቋንቋዎች በሚዲያዎችም በመንግስት መዋቅርም እየተጠቀመ ህዝብ ውስጥ እያሰረጸው ስለሆነ እነሱ እንግዲህ ይጠቅማል ብለው ነው የሚያስቡት። ስለዚህ አማራጭ ሐሳብ እንዳለ ለማሳየት በጉዳዩ ዙሪያ እውቀት ያላችሁ ሰዎች በተለያዩ ቋንቋዎች እንደዚህ አይነት ውይይቶችን እንድታደርጉ የሚል ምክር ሐሳብ ለመስጠት ነው። አመሰግናለሁ። መላኩ ይባላል። ስለ ፌደራሊዝሙ ገለጻ ሲደረግ የፌደራሊዝሙ የማቋቋም ሂደት አቀኝነትን የተከተለ ለማህበረሰብ ጥቅም የታሰበ ሊሆን ይችላል ወይ ደግሞ ሸፍተኝነትን መሰረት ያደረገ ሊሆን ይችላል ተብሏል።
የኛም ማደረጃጀት ነው የሸፍተኝነትን የተከተለ ነው ብዬ ነው ማሰበው። የኢሊቱ የራስን ጥቅም ለማስከበር መሰረት ያደረገ ስልጣንን ጥቅምን መሰረት ያደረገ ይመስለኛል። ለዛም ነው ትልቅ ችግር ውስጥ ያለ ነው። አሁን ሽሻል ወይ ደሞ አወቃቀሩ መስተካከል አለበት በሚባልበት ሂደትም ሊቁ ያለ ያለው ምንድነው ያ መከተል አለበት ነው ጥቅማችን መከተል አለበት አይነት ሂደት ነው እየተስተዋለ ያለውና ለዛ ደግሞ እንደ ምክንያት እየተጠቀሰ ያለው ማህበረሰቡ ጥቅሙ ሊከበርለት ይገባል ወይ የሚከበረው በዛ መንገድ ነው የሚል ነው። ነገር ግን እያስተዋልን ያለነው ጀነራል ማህበረሰቡ ህዝቡ እየተጎዳ ነው ያለው። ስለዚህ በህዝቡ ጉዳት ውስጥ ነው ማለት ነው ሊቁ እየተጠቀመ ያለው ወይ ጥቅሙን እያስከበረ ያለው። ስለዚህ ይሄን ነገር ለማስተካከል ማህበረሰቡን የመፍትሄው አካል ለማድረግ እንዴት ነው መከየድ ያለበት? ሊቁን እንዴት ነው ወደ በጎ መንገድ ማምጣት የሚቻለው? ማህበረሰቡ እንዴት ነው ተሳታፊ ማድረግ የሚቻለው? ይሄን ለመጠየቅ ነው። አመሰግናለሁ። ይልቃል ባላለሁ። እኔ ካስተያየት ቢጀምር እኔ ብሔር ነኝ ጎሳ አይደለሁም ወይም እኔ ጎሳ ነኝ ብሔር አይደለሁም ይለው ላይ ብዙ ባንከራከር እንዲያው ለሌላውም ጊዜ ምክንያቱም ብሔር ከተባለ አገር ማለት ነው እና ኢትዮጵያ ውስጥ ደግሞ አገራት የነበሩ ምናቃቸው የለም እስካሁን የብሔሮች መብት እስከ መገንጠል የሚለውን መቼም ሶሻሊዝምን ኮርስ የወሰድን ሁሉ ከየት እንደተነሳ ለነማን እንደተጻፈ ምናቅ ይመስለኛል ካረሳ ነው ወይም ሆነ ብለን ካልተው ነው በስተቀር። ሀገራት የነበሩ በተለያየ ምክንያት መብታቸውን መወሰን ያለባቸው በኢኮኖሚ በስነ ልቦና በድንበር አንድ አይነት ድንበር ያላቸው ሚለውን ክራይቴሪያ ለኔሽን ምናስተውሰው ይመስለኛል። ከዚህ አስተያየት በኋላ እኔ አንድ ሁለት ጥያቄዎች ጣልታል ለማድረግ የዚህ ውይይት ግቡ ምንድነው? ይህንን ከተነጋገርን በኋላ የዚህ ንግግርና ውጤት ወይም ፍሬ ነገር የት ድረስ ነው የሚሄደው? ነው ወይስ ለዚህ አዳራሽ ብቻ ወይም እዚህ አዳራሽ ውስጥ ብቻ ነው ወይ የሚቀረው የሚለውን መጠየቅ እፈልጋለሁ። ለዚህ ውይይት ብቻ ሳይሆን በሌሎች ጉዳዮችም ላይ በተደጋጋሚ ከዚህ በፊትም ወደፊትም ተነጋግረናል ወደፊትም እንነጋገራለን እና ግቡ ምንድን ነው? እዚህ ላይ እንደው አስተያየት ብትሰጡኝ። ሌላው ነገር ከዛሬው ውይይት ፌዴራሊዝም እና ጎሳዊ አደረጃጀት ከኢትዮጵያ ተሞክሮ ምን ትምህርት ተገኘ የሚለውን ደጋግሜ ያነበብኩት እና ምን ትምህርት ተገኘ ምንም ብዬ መሄድ ወደ ቤት ይችላለሁ? አመሰግናለሁ። እሺ፣ አመሰግናለሁ። ሊቀመንበር ዶክተር አቀው በጣም አመሰግናለን። በጣም ደፈር ያለ ሀሳብ ነው። በዚህ ዘመን እንደዚህ አይነት ሀሳቦች በደንብ ቢወጡ የተሻለ ሽረት ስርየት ልናገኝ እንችላለን ብዬ አስባለሁ። ዮናስ እባላለሁ። የእኔ ጥያቄ የፖለቲካ ስርዓት ችግሩ የስርዓቱ ነው። ከስርዓቱ ዲዛይን ዶክተር አስናቀ ሲል የነበረው የሚመነጭ ነው ወይ? ልክ እንደ ባስ እንኳን ብንወስደው የባሱ አሽከርካሪ ችግር ነው ወይስ የባሱ የአውቶቡሱ የማሽኑ ችግር ነው የሚለውን አናሎጂ ብትጠቀም በኢትዮጵያ ፌዴራል ስርዓት ውስጥ ያሉ ክርክሮች አንዱ የሚለው አይ ባሱ ጥሩ ነው የተሰራው፣ ግን አሽከርካሪዎቹ ተሳፋሪዎቹ በደንብ እየኖሩት አይደለም፣ እየጠቀሙት አይደለም። እና ባሱንም ብንቀይረው
ችግሮቹ ተመሳሳይ ችግሮች ይከተላሉ። ስለዚህ ስራው መሰራት ያለበት አሽከርካሪዎቹ ላይ ነው። ማለትም የዲሞክራሲ ዴፊሲት የፓርቲዎች ያገዛዝ ኩኔታዎች ናቸው። ባጭሩ ፌደራሊዝሙ የፌደራል ስርዓቱ አሃዳዊ ባህሪ እና የዲሞክራሲ ዴፊሲት አለበት። አንደኛ ለቀይሩኝ ይያለ ሪፎርም አርጉኝ ይያለ ሳይደረግ ብዙ 30 አመት ቆይቷል። ሁለተኛ አሃዳዊ ባህሪ የሚሉት ክልሎች ራሳቸው አሃዳዊ ናቸው፣ ፌደራል አይደሉም። ኢትዮጵያ ፌደራሊዝም የጎሳ ምንለው ወደ ክልሎች ስንወርድ ዩኒታሪ ባህሪ አለው፣ ጠቅላይ ነው። ክልሎች ቀደም ያ የተቀሰዋቸው መጻሕፍት የኢትዮጵያ ህዝብ ስብጥርን በሚገልጹ ባንድ ወረዳ ባንድ ዞን ህዝቦች በሚኖሩበት ደረጃ ያንን እንዲያገናዝብ እየጋበዙን ይመስላልና ያንን አያገናዝብም። በአጠቃላይ ሶስተኛ ደግሞ ጠቅላላ የዲሞክራሲ ኮንቨርሴሽን የለውም። ፕሉራሊስት አይደለም፣ ኢንክሉሲቭ አይደለም። ስለዚህ የስርዓቱ ችግር ሳይሆን ያሽከርካሪውና ያ በየቦታው ያለው የስርዓት የአስተዳዳሪ ችግር ነው እንጂ የስርዓቱ ዲዛይን ችግር አይደለም የሚለው ነው። እና እርሶ ምን ይመክሩናል? ለአቅመ ህዳሴ አለው ወይ አሁን ይሄ ስርዓት? ወይስ ለአቅመ ለውጥ ራሱ ይቻላል ወይ መለወጥስ? ምናልባት ፖለቲካ ሁለት አይነት ዳይሜንሽን አለው። አንደኛው ፊዚብል እንደ ቢዝነስ ፕሮጀክት ፊዚብል ከሆነ ሪፎርም እያደረግነው እንሄዳለን። ሁለተኛ ለአቅመ ለውጥ እንኳን የማይቻል ከሆነ ችግሩን እየተሸከመን ዲዛይረብል አሁን የዶክተር ያቆበ ፕሬዘንቴሽን ዲዛይረብል ፕሬዘንቴሽን ብዬ ነው ኢማጂን የሚያደርግ። ምክንያቱም ፊዚቢሊቲውን አልፏል፣ ለመለወጥም የተቸገርንበት ሪፎርምም ለማድረግም የተቸገርንበት ሁኔታ ላይ ሁለን ግን ችግሩን ብቻ እያወራን የምንሄድበት ይመስላል። እሱን እንደ መፍትሄ እንኳን የሚጠቁሙት በመሬት ላይ ብናወርደው ብዙ ደቀ መዝሙሮች ስላሉት ደቀ መዝሙሮቹም ስርዓቱን የሚያዩበት መንገድ የተሳሳተም ስለሆነ ለመለወጥም ሪፎርም ለማድረግም ችግር ያለበት ስርዓት ይመስላል። እና እዚህ ላይ ሪፍሌክት ቢደረግ ደስ ይለኝ። ምንገፋው ይመስለኛል። በኦንላይን የመጡ ጥያቄዎች ቅድም ፕሮፌሰር በላይ ሞክሮ ያልተሳካለት ለመጠየቅ ጥያቄዎቹ መጥተዋል። የመጀመሪያው ጥያቄ ዶክተር ያዕቆብ የፌዴራሊዝም መገለጫው ጠንካራ ማዕከላዊነት የሌለው ስርዓት ማድረግ ከሆነ ራሱ ያልተማከለው ስርዓት ተጠቃሚ ክፍል በእኛ ሁኔታ የማንነት ቡድኑ ስለ ራሱ እንዲያስብና እንዲወስን እድል መስጠት ነው። ይህ ያለመማከል ተከብሮ የፖለቲካ ስልጣንና መሬት ተለያይቶ መታየት ይቻላል ወይ? ያልተማከለ አስተዳደርና የፖለቲካ ስልጣንና መሬት ተለያይቶ ማየት ይቻላል ወይ? ወይስ ያለመማከል ስርዓት ፌዴራሊዝም ችግር ከሌለበት ችግር እየፈጠረ ያለው የጸብ ትርክት ነው በሚለው ይስማማሉ ወይ? ችግሩ በትክክል ካላየነው መፍትሄ የሌለው ድካም ይሆናልና። ሁለተኛው ጥያቄ የዚህ በጂኦግራፊ ላይ የተመሰረተ ፌዴራሊዝምና በብሔር ማንነት ላይ የተመሰረተ የጂኦግራፊ ስርዓት የሚፈልጉ የተለያዩ ኃይሎች አሉ። የእነሱ ፍላጎት እንዴት ማጣጣም ይቻላል? ሶስተኛው ፌዴራሊዝም ሌሎች ሰዎች የሚሰጡ ጥያቄ ስለሆነ የፕሮፌሰር በላይ መሆኑ እርግጠኛ አይደለሁም። ፌዴራሊዝም ከሉዓላዊነት ጋር እንዴት እናየዋለን? ከግሎባላይዜሽን ጋር እንዴት እናየዋለን? ሌላው ኮመንት ይመስለኛል ይሄ እንኳን ሪጋርዲንግ ዘ ከረንት ፌዴራሊዝም ኢዝ ኢት ሪሊ አባውት ዘ ኢንትረስት ኦፍ ሎካል ፒፕል ኮሚዩኒቲ ኦን ዘ ግራውንድ ኦር for the sake of politicians regarding their economic interest emilna wannaw neger yebretsew tiyake naw weis ye politikenyoch naw emilna lelaw yemecherashaw federalism if looked at from the synergy it creates in socio economic efficiency and accelerated sustainable development it will be the best strategy
For this to materialize, the national awareness level has to rise along with the fundamental, the fulfillment of the basic needs of the population. Can we all collaborate to genuinely advance the strengthening of the union for the brighter future for Ethiopia? እነዚህ ጥያቄዎች በቻት የመጡ ናቸው። ከሌሎቹ ጥያቄዎች ጋር አብረ ሪስፖንድ ታደርጋችኋለሁ ብዬ ጠብቃለሁ። ዶክተር ያቆብ ወላም ተልምጣ አመጣ አመሰግናለሁ። እንግዲህ ብዙ ናቸው ጥያቄዎቹ። ጥያቄዎቹ እርግጥ ከውይይቱ ከገለጻው የተነሱም ቢሆን የውይይት ጥያቄዎች ናቸው። አብዛኞቹ ምላሽ የሚፈልጉ ላይሆኑ ይችላሉ። ዶክተር ግርማ ይሄ መድኃኒትን አስመስለ ወይም በሱ አመላክ ተጠየቀው ጥያቄ እንግዲህ እርግጥ ነው መድኃኒት ታዘዛል ለፈውስ እና ይፈውስም ይሆናል ካልፈወሰ ደግሞ ይቀየራል እንዲያለ ነው የሚሄድ። ስለዚህ ላንደና ለመጨረሻ የሚሆን ነገር ሊሆን አይችልም። እየተስተካከለ እየተሻሻለ ስለላጊ ሲሆን እየተቀየረ የሚሄድ አይነት ፌኖሜናል ነው በያስባለው ጥያቄን በደም ተረድቼ እንደሆነ በዚህ አይ ቲንክ ካንተ ጋር ስምምነት አለኝ በያስባለው። አንድ ጠየቀው ሚካኤል ስለ ኢፒአርዲኤፍ 39 እና 47 አንቀጽ አንስተ ለቀው ስለዳረገን እና የዚህ የጎሳዊ አደረጃጀት በተለያዩ ጎሳዊ አደረጃጀቶች ውስጥ ያሉት ግለሰቦች መብታቸው እየተጨፈለቀ ነው ላልከው አይ ቲንክ ግልጽ ይመስልኛል። ምክንያቱም ግለሰቦች ብቻ ሳይሆን ቀደም በስታቲስቲክስ ውስጥ ተጠቀስኩት ቆየት ያለ ስታቲስቲክስ ነው ብያለሁ። አዳዲስ ስታቲስቲክሶች ቁጥሮችን ለውጦ ይኖራል ብዬ አስባለሁ፣ ግን ፓተርኑ ተመሳሳይ ይመስለኛል። በዚያ ደረጃጀት ውስጥ ያሉት ንዑሳን ወይም በቁጥር አነስ ያሉም ህብረተሰቦች ብዙ እየተቸገሩ እየተጨፈለቁ እንዳሉ የታወቀ ነው። ምክንያቱም በአንድ በዚያ አደረጃጀት ውስጥ ያሉ ሰዎች ኑሯቸው፣ ትዛራቸው፣ ህይወታቸው ከቅድሚያቶቻቸው፣ ከአቶቻቸው፣ ከወላጆቻቸው ጀምሮ እዛ መተመሰረተ ቢሆን በዛ አደረጃጀት ሲያሜ የማይጠሩ እስከሆኑ ድረስ በዛ አደረጃጀት ውስጥ ባለው ፖለቲካዊ እና ኢኮኖሚያዊ ህይወት መስተካከፍ በጣም እየተቸገሩ ነው። የታወቀ ነው። ስለዚህ ግለሰቦች ብቻ ሳይሆን ብዙሃኑም እየተጨፈለቁ ነው እና ይሄንን በዚህ መመልከት ይችላል። ከዛ የተነሳ ነው ብዙ ጥያቄዎች እየተነሱ ያሉት። ግጭቶችም በአንዳንድ ቦታ የሚታዩት እንግዲህ በዚህ አይነት ሌላ ይዮ በጠየቀው በዚህ አይነት አካሄድ ብንሄድ የት ነው ምን ይደርሰው? እዚያ ቆመን መፍትሄ ነው ስንፈልገው ወይስ ምንድነው ለተባለው እንግዲህ አብረን ማሰብ አለብን። ይሄንን ምንድነው የምናረገው? ችግራችን አንቱ ለሶስት ብለናል። የችግር ደግሞ ዝም ብሎ ሰዎች የፈጠሩ ችግር ሳይሆን ችግር የደረሰባቸው ችግሩን የሚያስተዳድረው መንግስት የችግር መኖሩን በሚገባ ስለተገነዘበ ህብረተሰቡም የዚህ ችግር መፍትሄ ፈላጊ ስለሆነ የተሻለ ሁኔታ ስለሚፈልግ እንግዲህ ውይይት የሚያስፈልግበት ንቁ የሆነ ቸር የሆነ የመተጋገዝ ያለበት ውይይት እንደሚያስፈልግ ነው የሚታየው። ይሄ እንግዲህ ለዚህኛው አንድ ቦታ ለተቋጠረ መፍትሄ ያለ አይመስለኝም። በነገራችን ላይ በ2011 መንግስት አንድ አዋጅ አውጥቶ ነበር። ይህ አዋጅ
بمسارته زي كالن سوتش أبالون بات بهراوي يوصلنا مالنا النت كوميشن لما قوقن بتواجه يزي هواج مكفتشاو من دنو يملاو بدنبرنا بمالنا النت ኢትዮጵያ ውስጥ ችግር እየበዛ ስለመጣ ይሄ ችግር ከዚህ በለጠ እንዳይባባስ ራሳቸው ነው ቻሉ ኢንዲፔንደንት የሆኑ ለምሁራን እና ለሮች አዋቂ ግለሰቦች ተሰባስበው የመፍትሄ ሐሳብ ለመንግስት ያቀርብ የሚል ነው። 3 አመት የኮሚሽን ስራ ላይ ነበር። እዚህ ኮሚሽን ውስጥ ፕሮፌሰር በቀለም ምንም ነበርንበት ሌላ እዚህ ያለ ማን እንዳለ አላቅም። መጨረሻ ላይ ኮሚሽኑ ስራውን ሳጠናቀቅ በርካታ ስራዎችን ኮምፓይል አርጎ እዚህ ላይ መቆም አለበት ስለተባለ ግዜውንም ጨርሷል። ኤክስቴንሽን የሚጠይቅ በመንግስት በኩል ይበቃቸዋል ስለተባለ ያ ኮሚሽን ስራውን አቋርጧል። ነገር ግን 25 ዩኒቨርሲቲዎች ናቸው 23 ዩኒቨርሲቲዎችን አስተባብሮ አዲስ አበባ ዩኒቨርሲቲ በሚመራው አይነት ሰፊ የሆነ ጥናት እዛ ጥናቱ ሲተሳተፋቸው ብዙ ሰዎች እዚህ ያላችሁ ተደርጓል። ይሄ ሁሉ ችግሩ እየተባባሰ ስለመጣ ለዛ ችግር መፍትሄ ሐሳብ ለመንግስት ይቀርብ የሚል ነው። ስለዚህ ችግር የለም ለማለት አይቻልም። ችግሩ አለ፣ መንግስት ተገንዝቦታል። የዛሬ 4 አመት አዋጅ አውጥቶበታል፣ ኮሚሽን አቋቁሞበታል። እና ያሁንም የምክክር ኮሚሽን የዚህኛው ወራሽ ልጅ ሳይሆን ለየት ያለ ኮሚሽን ነው። ችግሩን ግን እሱም የሚያየው ይመስለኛል። እንግዲህ በዚህ ሁኔታ ያለ ነው። በአጠቃላይ መላኩ ባነሳው እኔ እንኳን ይሄ አቀኛና አቀኛ ያልሆነ አንዳንዴም ሸፍተኛ ሊባል ይችላል ያልኩት ቃሉ አሁንም እንግዲህ በተመፈተሽ አለበት። አቀኛ ፌደራሊዝም ያየናቸው ስቴብል የሆኑ ብዙ ጊዜ የቆዩ እና ስራ ላይ የዋሉ ራሳቸውን እያሻሻሉ ቅድም ህንድ፣ ናይጄሪያ፣ ስዊዘርላንድ እንዳልነው አይነት እየሄዱ ናቸው። አሜሪካም እኮ በ12 ስቴቶች ጀምሮ ነው አሁን 50 የደረሰው። እና የሀገሪቱን ችግር በተለይ በማዕከላዊ መንግስትና የማዕከላዊ መንግስት አካላት ሆኖ ግን ከማዕከላዊ መንግስት በታች ባሉት መካከል ያለውን ስርዓት ለማብጀትና መልካም አስተዳደርን ለማስፈን ልማትን፣ ብልጽግናን፣ ሰላምን ለማምጣት የተደረገ ጥረት ነው። ሌላው ምናልባት በእውቀት ጉድለት፣ በግንዛቤ ጉድለት፣ በችኮላ የዚህ አይነት ቆመና የሌለው ፌዴሬሽን የማብጀት አንዳንዴም በማወቅም ሊሆን ይችላል። በአብዛኛው ግን ሀቀኛ ያልሆነ አሰራር ስለሆነ እሱን ለወደፊት ማስተካከል ያስፈልጋል። እኛ ጋር ብቻ ሳይሆን የትም ቦታ ማለት ነው። እንግዲህ የአካደሚክ ፎረም ስለሆነ ይሄ ለአንድ ነገር፣ ለአንድ ጉዳይ፣ ለአንድ ችግር መፍትሄ ተብሎ የሚቀርብ ሳይሆን የዚህ አይነት አገላለጽ እና ካራክተራይዜሽን በአጠቃላይ ተፈትሾ መስተካከል ያለበት ይመስለኛል። እሱም በዚህ ማየት እንችላለን። ብሔር ማለት ሀገር ነው ያልከው፣ አይ ቲንክ ይሄ ብሔር ምንድን ነው? ግዕዝ ነው። የአማርኛ ቋንቋው ሀገር ሊባል ይችላል፣ ግን አይ ቲንክ ጥሩ ነው። በዚህ ምንም ችግር የለብኝም በበኩሌ። ይልቃል ያነሳ ሆነው ግቡስ ምንድን ነው? የዚህ ውይይት እዚህ ተነጋግረናል፣ ተወያይተናል። ምን ትምህርት ተገኘ የሚባለውን ልብ ብያለሁ ነው አልከው። መጨረሻ ላይ ምን አገኘው ብዬ ልሂድ፣ ባዶን ልመለስ ወይ ነው አልከው። እንግዲህ እባክህን ባዶን አትመለስ፣ አንዳንድ ነገር እያሰብክ ብትመለስ ይሻላል ነው የሚመለው። ምክንያቱም ይሄ ያላለቀ ጉዳይ ነው፣ የሁላችንም ጉዳይ ስለሆነ ትክክለኛ ሀሳብ ይመስለኛል። ማሰብ አለብን የምንሰማውን፣ የምናነበውን፣ የምንመሰክረውን፣ ኦብዘርቭ የምናደርጋቸው ነገሮች የማይስማሙ መሻሻል የሚገባቸው ከሆኑ
የህብረተሰቡ አካል እንደመሆናችን መጠን እንደው ማሳብነን ብለን ራሳችን መሾማችን ካልቀረ ይሄንን በደንብ ማሰብ ያለብን ይመስለኛል። ይሄ ወገንን ወይም ደሞ ከኔ በላይ ሌላ ሰው የለም ማለትን ይሄ ችግር አይመለከትም ማለትን ሳይሆን ይሄን ጉዳይ በጥንቃቄ ሁላችንም በየአቅጣጫው ማሰብ ያለብን ይመስለኛል። ጓደኛዬ እና ተማሪዬ ዮናስ በጣም ተላቅ ያለ ጥያቄና አስተያየት ሰጥቷል። ጥሩ ነገር ይመስለኛል። ብዙዎቹ ጉዳዮች አሁን ከተባሉ በኋላ ፊዚቢሊቲው ምንድነው አሁን እናረጋውን ለመለወጥ ያልከው ነው ነው ባይበለጠ የሳበኝ ያስባለው። እንግዲህ እርግጥ አንተ አናሎጂ መኪናው ነው ወይስ ተሳፋሪው ችግሩ ባለቤት ያልኩ አናሎጂም ኢንትረስቲንግ ነው። ሰም ፐርስፔክቲቭ ማየት ያለብን ይመስለኛል። ስርዓቱ ነው ወይስ አፈጻጸሙ፣ ስርዓቱ ነው ወይስ የስርዓቱ ሰራተኞች፣ እነዚህ ሁሉ ግንዛቤ ውስጥ ሊገቡ ይችላሉ። ነገር ግን ስለ ፊዚቢሊቲው ጥያቄ እንግዲህ አንድ ሀገር ረዥም እድሜ ያለው ነገር ነው። ከአሁንም በፊት የእኛ ነገር ስንመለከት እጅግ በጣም ረዥም እድሜ ያለው አንዳንድ ሰዎች ረጃጅም ዘመናትን ይቆጥራሉ። አንድ ስምምነትም ባይኖር እየተሻሻለ እየተለወጠ የመጣ ሀገር ነው። አሁን ባለንበት ጊዜ ያለው ችግር ደግሞ መፈታት ያለበት ነው። ብዙ ሙከራዎች ተካሂደዋል። በየጊዜው ሪፎርሞች ምናምኖች እየተባሉ በንጉሱም በደርግም እንግዲህ አሁን በኢህአደግም የተደረገው ከዛ በኋላ አሁን የለጡም መንግስት እነዚህን ችግሮች ለመፍታት ጥረት እያደረጉ ያሉ ይመስለኛል። ነገር ግን ያልተፈቱ ችግሮች መፈታት አለባቸው። መፈታት ያለባቸው ችግሮቹ አሉ ስለተባለ ብቻ ሳይሆን አመላካቾቻቸው ብዙ ስለሆነ ነው። ስለዚህ አይ ቲንክ በዚህ አንጻር ብንመለከተው ችግሩን በደንብ መጋፈጥ ያለብን ይመስለኛል። እርግጥ በዚህ ችግር ውስጥ ይህንን ችግር ማሰብ፣ ማቀንቀን፣ መከራከር ብዙውን ጊዜ ፖፑላር ላይሆን ይችላል። ግን ዞሮ ዞሮ ከአሁን በፊት ያልጨረስናቸው ስራዎች ስላልሆኑ አለመጨረሳችን ደግሞ ጉዳዩ አሁን እየሸለመን ሳይሆን እየቀጣን ስለሆነ ዝም ልንል አንችልም እያስባለሁ። ስለዚህ ፊዚቢሊቲ ሊኖረው ይችላል። ከኦንላይን ላይ የመጡ ጥያቄዎች ጠንካራ ማዕከላዊነት የሚል አለ። ከፌዴራሊዝም ጋራ አሁን ጠንካራ ማዕከላዊነትና ደካማ ማዕከላዊነት ሳይሆን አንድ ሉዓላዊ የሆነ ሀገር ሉዓላዊነቱን አስከብሮ በሉዓላዊ መንግስት ስር ነጻነትንና ይህ ነጻነት የሚሰጠውን ጥቅም ይዘው ሰላሙን፣ እድገቱን፣ ብልጽግናውን የሚያሳይበት አይነት አደረጃጀት ነው መሆን ያለበት። ዝርዝሩን ቀማሪዎቹ፣ ሰሪዎቹ፣ ፎርሙሌት የሚያደርጉ ሰዎች ናቸው የሚያደርጉት። ስለዚህ ምን ያህል ደካማ ነው፣ ምን ያህል ጠንካራ ነው ማዕከላዊ መንግስቱና ሌሎች የሚባለው ሰው በምን አይነት መስተጋብር፣ በምን አይነት ባላንስ ነው አገሪቱ ውስጥ መልካም አስተዳደርን፣ ሰላምንና እድገትን ለመፍጠር የሚያስችለው የሚለው ጥሩ ይመስለኛል። አንድ ሌላ ጥያቄ ጂኦግራፊ፣ በጂኦግራፊ እና በብሔር አይነት አደረጃጀት የሚባል እንትን አለ። ሁሉ ጊዜ እነዚህ ሁለቱ ይቀርባሉ። አንዳንዶቹ ሰዎች በጂኦግራፊ ብንደራጅ ይላሉ፣ ሌሎቹ ደግሞ የለም በብሔር ብሔረሰብ፣ በህዝብ ወይም በጎሳዊ አይነት እንደራጅ የሚሉ ሊኖሩ ይችላሉ። ግን እነዚህ ሙቹዋል ኤክስክሉሲቭ አይደሉም። ብሔር ብሔረሰብ፣ ህዝብ በምንልበት ጊዜ በሀገሪቱ ውስጥ በጂኦግራፊ አቀማመጥ ያሉ ናቸው። እነሱን ኢግኖር አድርጎ ሙሉ በሙሉ በጂኦግራፊ ሀገርን
بمسمار مشنشن اني من البات وايز اي مثلي عند هاجر يا مايكلنا يا كمايكل بتاعك على استرادر بمكمربت كزي يهز من الصفافر قوان قوان ايكونوميون دمو تفطرو حبتون تاريكون جنونيلتون يرغت بوتنشالون انا كلو نجر ايتو بزا مسرتنو مدرج ياللبت يمسلني جغرافي سبال بماسمريا كزي بمرس كذا بملس ملامن تبلو غريد يا مدرج نجر مسرو اندايتاج سغات سلالني نو يهي يتمزازن يتمطاطن عينت وانا غداي مايكلايوننا كمايكلاي بتاچ ياللون የማስተዳደር የማስተጋብር ስራ ይመስልኛል አንድ መጨረሻ ላይ የተጠየቀው ጥያቄ ልክ ከሆንኩኝ ፌደራሊዝም ከሉዓላዊነት ጋራና ከግሎባላይዜሽን ጋር እንዴት ይሄዳል የሚል በጣም ገርሞኛል ግሎባላይዜሽን ወቸን ከዚህ ጋራ ብዙም ቦታ ያለው መሰለኝ ግሎባላይዜሽን ራሱ ዲፊኒሽኑ እንደምታውቁት አሁን በጣም ችግር ውስጥ ገባ አስቸጋሪ ነገር ነው ግን ፌደራሊዝምንና ሉዓላዊነትን በሁሉም የፌደራሊስት ሀገሮች ስንመለከት ፌደራሊዝም ሉዓላዊነትን ነገታ አረግም ሉዓላዊነት ደግሞ የውስጥ አስተዳደርን የውስጥ ነጻነትን እና ከማዕከላዊና ከታችኛው ጋራ ያለውን ባላንስ አይከለክልም ዋና ጉዳይ እነዚህን በምን ሚዛን እናስቀምጥ የሚል ይመስለኛል ስለዚህ በዛ ማየት ይሻል ይመስለኛል በዚህ አንጻር እና በዚህ በኢትዮጵያ በህገ መንግስቱ አመሰራረት ኮንቴክስት ህገ መንግስቱ አንድ በጣም ሳነ በተቸገርኩበት ነገር አንቀጽ 2 ላይ አለው አንቀጽ 2 ላይ ፎርሙሌሽኑ ዛላ ያለው የኢትዮጵያ የኢትዮጵያ መንግስት ግዛት የአባል መንግስታቱ ወሰን ነው ይላል የነን ትርጉም የጻፉት ሰዎች ካሉ ባስተቀረ እንግዲህ ያንደሰን በዛም የዚህ ሊትሬቸሩን ስናደብ ቆይተናል ምናልባት መጨረሻ ላይ ጭራሽ ሊጋባን ከባድ ነገር ካሉ ነው ባስተቀረ እዚህ አይነት ቀመር በጣም አስቸጋሪ ነው ወግናቱ ማናቸው ማሐገር ቸርቾራል ኢንተግሪቲ የሚባለው ይሄ የግዛት አንድነት የናሽናል ሶቨሬንቲ የሚባለው የብሔራዊ ሉዓላዊነት በጣም አስፈላጊ ነገር ነው ይሄ በሌለበት ቦታ ሜዳ ላይ ምንም ማለት አስተዳደር ምንም ማለት ፌደሬሽን ማብጀት የሚቻል አይመስለኝም ስለዚህ የዛ የህገ መንግስት እንትን ፎርሙሌሽን ኮንቴክስቱ ጻፊዎቹ ሳውቁ ቀርተው ነው ወይስ ምንድነው እዛ ውስጥ ተገባው እሱም አንዱ የሚያደናግር ስተት ይመስለኛል እኔ በማናቸውም ሀገር ኮንቴክስት አንድን ሀገር የግዛት አንድነቱንና ሉዓላዊነቱን ኢግኖር አርገው አስተዳደሩን አሳምራለው ለህብረተሰብ ነጻነት እኩልነት እና የልማት አቅድ አውጣለው ማለት ይቻል አይመስለኝም እና ያ አንዱ ችግር ነው ስለዚህ የፌደራሊዝምና ሉዓላዊነት ተምራታቸው አብሮ የሚሄዱ ስለሆኑ በዚህ ቢታይ ጥሩ ይመስለኛል አመሰግናለሁ ዶክተር ያቆብ በጣም አመሰግናለሁ አብዛኛዎቹ ኦንላይን የመጡ ጥያቄዎች ማሳሰቢያ ያደርሶኛል ጥያቄዎቹ የመጡት ከፕሮፌሰር በላይ ሳይሆን ከሌሎች ተሳታፊዎች ናቸው በጣም ጠቃሚ ውይይት ነው ያደረግነው አንዳንድ ከራሴ የተወሰኑ ነጥቦች ላይ ጥቂት አስተያየት ለመስጠት እንደ ሊቀመንበርነቴ የፌደራሊዝም ስርዓት በዓለም ላይ በብዙ ሀገራት ተተግብሯል ግን አንድ ጊዜ ተጸንሶ አንድ ጊዜ ተጽፎ በዛ ላይ የቆመ የፌደራል ስርዓት የለም ትልቆቹን ፌደሬሽኖች ስንመለከት ለምሳሌ አሜሪካ የፌደራል ስርዓት ከእርስ በርስ ጦርነታቸው በኋላ ብዙ ለውጦችን አምጥቷል 1960ዎች ላይ ሲቪል ራይትስ ንቅናቄ በተመለከተ ብዙ ለውጥ አምጥቷል እንዲያውም ምን የሚሉት ነገር ነበረ ፌደራሊዝም አንድ አሜሪካ ስለ ሁማን ራይትስ የሚጽፍ ሰው ምን ይላል ፌደራሊዝም ማይኖሪቲ
በቲራኒው ዘማይኖሪቲ ያመጣል። እንደዚህ በ1960ዎቹ ውስጥ በነበረው የሲቪል እንቅስቃሴ ላይ በደቡብ የነበሩ ግዛቶች የፌደራል ሉዓላዊ ስልጣናቸውን በመጠቀም ለጥቁሮች ዲሴግሪጌሽን ሎስ በመቃወም ህጉን ህገ መንግስቱን በመጠቀማቸው ፌደራሊዝም ማይኖሪቲ ለቲራኒ ኦፍ ዘ ማይኖሪቲ ያመጣል የሚል እና ከዛ በኋላ አሜሪካኖቹ ብዙ በተራመዱ ይመስለኛል። የስዊስ ፌዴሬሽን ስንመለከት 1648 ዓመተ ምህረት በካቶሊኮችና በፕሮቴስታንቶች መካከል ጦርነት ተካሄደ። ከዛ በኋላ ይሄን ጦርነት የፈቱበት አካሄድ አሸናፊ ተሸናፊም የለም ወደሚልና የተሻለ የፌደራል አደረጃጀት ለመቀመር ሞክሯል። የናይጄሪያ ፌደራሊዝም ቅድም ዶክተር ያቆብም እንዳነሳው ከስርስ ገበያ ከባያፍራ የሲቪል ጦርነት በኋላ የስርስ ጦርነት በኋላ ሶስት ነበሩ መጀመሪያ ላይ የነበሩ ግዛቶች ዛሬ 36 ደርሰዋል። አንዳንድ ነገሮቹ ከኢትዮጵያ ጋር የሚመሳሰልም አለ የማይመሳሰል ዶክተር ያቆብም እንዳለው ናይጄሪያ ለምሳሌ አዳዲስ ግዛቶች ሲፈጥሩ በፍጹም ግዛቶቹ ከብሔር ብሔረሰብ ጋር ተቋንቋ ጋር አያዛምዷቸው። እንዲያውም ስም ሲሰጡ አንዳንዶቹ ሪቨር ስቴት ይሏቸዋል፣ ፍላቱ ይሏቸዋል፣ የተለያየ አይነት ስም ይሰጣሉ። ከእርስ በርስ ጦርነቱ በኋላ በደንበራቸው በተለይ በአስተዳደርና በጸጥታ ላይ በነበረው ትልቅ የሰብአዊ መብት ጥሰት በእርስ በርስ ጦርነቱ ናይጄሪያ ዛሬ ፖሊስ የሚባለው መዋቅር እንዳለ በፌደራል ማንዴት ነው እንጂ ክልሎቹ ወይም ስቴቶቹ ፖሊስ የላቸው ያመጡበት። እሱ የራሱ ችግር አለ። ክልሎች ፖሊስ በማይኖራቸው ጊዜ የተለያዩ ችግሮች ይመጣሉ። ነገር ግን ከነበራቸው ልምድ በመነሳት ያንን አድርገዋል እና ፌደራሊዝም አንድ ጊዜ ከተተከለ ምንም የማይነካ የማይቀየር ነገር ሳይሆን የሚሻሻል መሻሻልም ያለበት ውይይት ሊደረግበት የሚገባ ስርዓት ይመስለኛል። ከዚህ ገለጻ አንዱ የተረዳ ነው ችግሮቹን በተገቢው መንገድ መረዳት ሪፎርምም ለማድረግ ለማሻሻልም ተገቢ ሀሳብ ተገቢ ውይይት ዲስኮርስ እንደሚያስፈልግ ከዚህ ውይይት ተረድተናል። በሌላ በኩል ደግሞ የዚህ የፌደራል ስርዓቱ በአንድ በኩል እነዚህ በተለይ ዶክተር ያቆብ ያነሳቸው አንቀጽ 39 እና አንቀጽ 47 ይሄ በእንግሊዝኛው ኢትኒክ ቴሪቶሪያሊቲ የምንለውን ነገር የአስተዳደር ስርዓትን የአስተዳደር መዋቅርንና ብሔር ብሔረሰብ ማንነትን ማገናኘቱ የተለያዩ አይነት ችግሮች እንዳመጣ መገንዘብ ችለናል። በሌላ በኩል ደግሞ ቋንቋን የመጠቀም ራስን በራስ የማስተዳደር በተለይ ለረጅም ዘመናት በማዕከላዊ መንግስት ላይ ውክልና የሌለባቸው የተለያዩ ማህበረሰቦች ውክልና ማግኘት የተለያዩ ጠቀሜታዎችም እንዳሉት ያንን ያገናዘበና እንዴት ነው ይህ ስራ ሊሻሻል የሚችሉት ዋና ዋና ችግሮቹ ዛሬ ያሉት ምንድን ናቸው፣ በምን አይነት መንገድ ልናሻሽለው እንችላለን የሚል ላይ ዛሬ ዶክተር ያቆብ የሰጠን መግለጫ ማብራሪያ ገለጻ በጣም ጠቃሚ ሆኖ ያገኘሁት። ሁላችሁንም ስለተሳትፏችሁ በጣም አመሰግናለሁ። የሳይንስ አካዳሚ በዚህ ጉዳይ ላይ ውይይት መድረክ መክፈቱ በጣም ጠቃሚ ነው። አንድ ጊዜ የሚያልቅ ነገር አይደለም። የተለያዩ ሰዎች የተለያየ አመለካከት እንዲያውም እንዲሁ አንድ ሰው ብቻ ከሚያቀርብ የተለያየ ዲቤት መኖሩ በጣም አስፈላጊ ይመስለኛል። ጥቅም ያለው ነገር ነው ያደረገው። በጣም አመሰግናለሁ። በዚሁ እናጠቃለን። ካቢዮንና አወያዩን በኢትዮጵያ ሳይንስ አካዳሚ ስም እንድታመሰግኑልኝ እጠይቃለሁ። ለእናንተም ክብር ነው የሚሆነው። አንድ ሁለት ነገር ላንሳ። አንደኛው ቀደም ፕሮፌሰር እንደምታውቁት ወይም ካልሰማችሁ ባለፈው ኖቨምበር 26 2022 የኢትዮጵያ አካዳሚ ኦፍ ሳይንስ ጠቅላላ ጉባኤ ፕሮፌሰር በላይን የአካዳሚው ፕሬዚደንት አድርጎ መርጧል። አድሬስ ሊያረጋችሁም ስለፈለገ ነበረ ልናገኘው የፈለግነው ድምፁን እንድንሰማ። ፕሮፌሰር ጽጌ ባለፉት 6 ዓመታት ከእኛ ጋር እንደ አካደሚክ ፕሬዚደንት አገልግሏል። በዛ ምክንያት ነው። ሁለተኛው ያው በየወሩ እንቀጥላለን። በሚቀጥለው ሁልጊዜ ወር ባለቀ በአበሻ የመጨረሻው ሐሙስ ዕለት ነው የሚሆነው። የሚቀጥለው ርዕሱን ኮሚኒኬት እናደርጋቸዋለን። ቦታው እዚሁ ነው የሚሆነው። ፌብሩዋሪ 2022 ወይም ጥር 23 ነው የሚሆነው። በዛ ቀን በተለየ ርዕስ እንገናኛለን። ያ ርዕሶቻችን የተለያየ ነው የሚሆኑት። አንዳንዴ ያው አካዳሚው 6 የተለያየ ወርኪንግ ግሩፕ ስላለው ከአግሪካልቸር፣ ከሄልዝ፣ ከሶሻል ሳይንስ ኤንድ ሁማኒቲስ፣ አርት ኤንድ ካልቸር እንዲሁም ከሳይንስ ከኢንጂነሪንግም ስለሚሆን ርዕሶቹ በዚሁ እንትን ያሉ ናቸው። ሁልጊዜ ከሶሻል ሳይንስ ብቻ አይደሉም ለማለት ነው። አሁን ደግሜ እላለሁ፣ በጣም አመሰግናለሁ። እናንተንም አመሰግናለሁ። ታንክ ዩ።